ሰላም እንዴት ናችሁ? ኒና ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። እዚህ ቪዲዮ ላይ ስጋ ወጥ ልሰራላችሁ አይደለም የተገኘሁት፣ ግን ጸጉሬን ለቅቄ የመጨረሻ ቪዲዮ የነበረኝ ይሄ ስለነበረ ጸጉሬን አልኩት አይደለ ስለነበረ ነው ያስገባሁትኝ። የሆነ ሰዓት በጸጉሬ ብዙ ደስተኛ አልነበርኩም። ሙሉ ሽበት ነበረ። ጸጉሬ ከነበረበት ደረጃ በጣም ተጎድቶ እየተቆረጠ በእሳት በቁርጥ በኬሚካል ብቻ ጸጉሬ ተበላሽቶ ነበረ ነው። በጣም ደግሞ ዲፕረስ ውስጥ ነበርኩኝ ረጅም ጊዜ ባህሬን ላይ እና ከዛ አንዳንዴ ጸጉራችሁ ሲቆረጥ ጥሩ ነው፣ የያዘውም ሀዘንም ካለ ህመምም ካለ ችግርም ካለ አብሮ ይሄዳል ይባላል እና ለዛ ብዬ ጸጉሬን ተላጭቸው ነበረ እና በጣም ሞቲቬትድ ሆኜ ነበረ። ጸጉሬን ከተላጨሁትኝ በኋላ ስፖርት ሰራ ነበረ። አላቅም በቃ እንደ ወንድ ነበር የምለብሰው። ስታይላችሁ ቶታሊ ነው የሚቀየረው። እንደ ወንድ ነው የምለብሰው የምላችሁ ፕራውድ አድርጌ ሳይሆን ላይክ ስታይላችሁ ይቀየራል ለማለት ፈልጌ ነው። እና መላጣነት ብዙ እንደማያስጠላብኝ ያወቅኩበት ወቅት፣ ጸጉር ቢቆረጥ ምንም አይደለም አንገት አይቆረጥ እንጂ ብዬ ያልኩበት ወቅት፣ ጸጉሬም ቶሎ ያደገበት ወቅት ነው እና ብዙ ጊዜ አልፈጀብኝም። ከዛ ወዲያውም ነበረ ልክ ላይክ ሁለት ወር ምናምን ሶስት ወር ሲሆኑ ነበር እንደዚህ አይ ቲንክ ሁለት ወር ኤግዛክትሊ ሁለት ወር ወይ ሶስት ወር ቢሆኑ ነው ይሄን ሰራው ማስታወስ አልቻልኩኝም በእርግጥ። እና ኬንያዊት ነበረች እንደዚህ ክር እያስገባች ነበረ ጸጉሬን የቆነደደችኝ። ይሄን ለማስታወሻ እንደዚህ ለማስታወሻ እንጂ ለእናንተ ፖስታለሁ ብዬም አልነበረም የቀረጽኩት። እና ጸጉሬን ከየት ፈልጋ በክር እንዲጠምጥማ እንደምትሰራው ተአምር ነው የሆነብኝ። ምክንያቱም ኢትዮጵያ እንደዚህ ይቻላል እና ብርቅ ነው የሆነብኝ። ከዛ እንደምንም ብላ ጸጉሬን ሰብስባ ሰራች ማለት ነው። ከዛ በኋላ ወደ ስራ ሲሄድ ይወድቅብኛል። ከዛ ጓደኞቼ ጸጉርሽ ወደቀ አስባችሁታል? ጸጉር ይሄዳችሁ ጸጉራችሁ ሲወድቅ የሆነ ሰው ጸጉርሽ ወደቀ ብሎ ጸጉራችሁ እንኳን አንስ ሲሰጣችሁ እንደ አይነት ወቅት ነበረ። በጣም ነው የምዝናናው ላይ ስትዝ ሲለኝ። አንዳንድ ጓደኞች ይሄማ የኒና ጸጉር ይሆናል ብለው በቦርሳቸው ይዘውልኝ ይመጣሉ፣ ጸጉሬን ማለት ነው። እንደዚህ ነው የሆነው ፋይናሌ። እና እየወደቀ ምን እያለ ግን ያው በቃ ይሰራ ነበረ። ረጅም የሆነ ጊዜ በመላጣነት አላሳለፍኩኝም፣ ግን እንደዛ ነበረ። በደንብ አድርጌ በጸጉሬ መዘነጥች ያለው ብዙ ዊግ የተሰራውበት ወቅትም ነበረ። የተለያዩ ከለር ያላቸው ዊጎችን ተጠቅሜ ጸጉሬን ሰራ ነበረ። እና ኬንያዎች በጣም ታለንትድ ናቸው ጸጉር በመስራት በነገራችን ላይ። ከዛ የለመድኩ ስመጣ ጸጉሪ በዊግ ካልተሰራ ሁሉ ቅርቅር ይልን ጀመረ። ክረምቱ ሲመጣ ጸጉሬን መላጨቴ ብዙ ሀዘን እንዲሰማኝ አላደረገውም፣ ደስ ነው ያለኝ። እና አሁን የመጨረሻ ጸጉሬ ሪዛልቱ እንዴት እንደሆነ ላሳያችሁ ባልፈልግም፣ ግን በአጭሩ ለእናንተ ለመግለጽ ያህል ጸጉሬ አሁን አመት ከአስር ወር ምናምን ሆኖታል። ሳይዙ ግን ልክ ቪዲዮ ሲጀምር ያያችሁትን ያህል አክሏል። አሁን ጸጉሬን ተሰፍቼ ስለሆነ ሶሪ ላሳያችሁ ባለመቻሌ። እንግዲህ አንዳንዴ ጸጉራችሁን ተቆርጣችሁ ወይ ተላጭታችሁ ይዩት፣ ምንም አይደለም ለማለት ፈልጌ ነው። መልካም ጊዜ ይሆንላችሁ። በሌላ ቪዲዮ ውስጥ ከምንገናኝ ጸጉርሽን ነው ቻው ከማለት በፊት ተዛ ጸጉርሽን ለመንከባከብ ምን አድርገሽለታል ብላችሁ ከጠየቃችሁ ምንም አላደርግለትም። ሩቲኑ የሆነው በቃ እነዚህ በቁጥርጥር ይሰራል። ቀባ ልፈታው ስል ያገኙትን ቅባት ከለብሳለሁ። የሆነ ጊዜ ደግሞ የቅባት ውህድ ሰርቼ ነበረ፣ ቪዲዮንም ፖስቼ ነበረ። ያው እሰራለሁ፣ ጓደኞቼም ለእኔ የምንጠቀማለን። በቃ አልፎ አልፎ እንደዛ ነው የማደርገው። ይልቅ ብዙ ሳሎኖችን እና ብዙ ጸጉር ሰሪዎችን ቀያየር ያለሁኝ ማለት ይቻላል እንጂ ለጸጉር የተለየ ይሄ ነው ብዬ ያደረግኩለት ነገር የለም። እና የተለያየ ዲዛይን በጸጉሬ ብቻ ማጌጭ እያለሁ መላጨቴ ብዙ ዲዛይን እንድመርጥ አድርጎኛል። ታጥቤ ከማስያዝ ይልቅ ሹሩባ እንዳደንቅና ሹሩባን ቁጥርጥርን እንድሰራ አድርጎኛል። ያ ነው ለውጡ። ለማንኛውም በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ፈታ በሉ፣ ዘና በሉ፣ ቻናሌን ሰብስክራይብ አድርጉ። ቀጣይ ቪዲዮ አለኝ። በቀጣይ እስከምንገናኝ መልካም ጊዜ ይሆንላችሁ።